እኔ ዝናብ በዛ አትበሉ። ዝናብ ለእናንተ ብቻ አይደለም የመጣው፣ ለእንስሳቶቹም በባህር ውስጥ ላሉትም በየትም ቦታ ላሉት ዝናብ ምግብ ነው። እሱ ከሌለ የለንም፣ ማንም እንስሳ አይኖርም። እሱ ከሌለ በባህር ያሉም ያልቃል ባህሩ፣ የሉም። የምግባችን ዋና ምግብ ውሃ ነው እና ውሃን እንጠብቀው፣ ምግብ ነው። እና ምግብነቱን የማያውቁ ሰዎች በጨለማው ወራት ሲዶ በጋው መጣልን፣ ጣው መጣልን፣ ብርሃኑ መጣልን ይላሉ። አለማወቅ ነው። በቂ ምግብ ሰጥተህናል። በጀት እኮ ነው፣ በጀት እየበጀተልን ነው። ተፈጥሮ በጀት እየሰጠን ነው። ያን በጀት አነሰን ነው የሚባለው እንጂ በዛብን ይባላል ወይ ነው። በዛብን የሚባለው ማዕበል ከጣለ ቁጣ አለ ማለት ነው። ተቆጥቶብን ነው ብለን ማሰብ፣ እዝነት ሲኖር መሬቱ እንዳይጎዳ ጥሩ አድርጎ እንዲያርጎ ይሰጠናል። ማዕበሉን ነው የምንጠላው እንጂ ዝናብ ቢጨምር እየመገበን ነው። በጋው ሲያልቅ መሬቱ ሲከዝንና ውሃውን እንደገና ተገባ በኋላ ወደ ላይ አወጥቶ ይመገበናል። ግልጽ ነው አባባል። አሁን ይሄዳል ተሟጦ። እንግዲህ ክረምቱ ሲያበቃ ውሃው ይቆማል። የለም ወንዞቹ ላይ ይቆማሉ። ሲቆሙ ውስጥ የገባውን እንደገና ቆጥቦ በሱ ባንክ ማለት ነው ቆጥቦ ወደ ላይ እያፈለቀ ይመገበናል ማለት ነው። እና ውሃ ሲበዛ በዛ ጨለማው መጣብን የሚሉት ያላወቁ ሰዎች ቢሉ ያላወቁ ነው። ውሃ ምግብ ነው። ለአንተ ብቻ ሳይሆን ለሁሉም መሬት ላይ ላሉ እንስሳቶች፣ በባህር ውስጥ ላሉ እንስሳቶች፣ ለሁሉም ተፈጥሮዎች ውሃ ምግብ ነው። ጣውም ለዚያው ነው፣ ለአንድ ጥቅም ነው። ብቻ ክረምቱ ያ ዝናብ ብቻ ቢሆን የማይጠቅሙ ነገሮች አሉ፣ ሁላችንም አንጠቀም። ጣው ሲመጣ ደግሞ በጦሃ ብስሎ ይመገበናል። እንደዚህ ነው አካባቢ። የእሱ አሰራር ነው፣ የተፈጥሮ አሰራር፣ ሰው የማይሰራው ማለት ነው። ላጥፋውም የማትሉ ላጥፋው የምትሉ መሬት ሲሸረሸር ዝም ብሎ ተውቶ መሬት ይበላሻል ማለት ነው። እና የእሱ ስራ ለመመገብ አመቻችቶ ለመመገብ ያደረገው ነው የምለው። ውሃው በዛብን የሚሉ ሁለዚህ እናገራለሁ። አለማወቅ እላለሁ። በጀት ዝናብ መጣ፣ በጀት መጣልን፣ በጀት በዛልን፣ ዝናብ አነሰን፣ በጀት አነሰን እንደሚለው ነበር የምንል ብናውቅ ኑሮ ማለት ነው።